ሰብስክራይብ ለቦቲዮ ለቦቲዮ ዘዛላህ ቄሶቻችሁ አብዛኛውን ጊዜ እስላም ላይ ከመታችሁ ትችቶች እስላም የሰውን ልጅ ያርዳል የሰውን ልጅ ይጋላል የሰውን ህይወት አላግባብ ያጠፋል የሚሉ አሊባሌ ወይም ከውነት የራቀው ሸቶች አሉ ማለት ነው። ሆኖም ሳለ እስላም በዚህ ውስጥ የሌለበትና እስላም እንደዚህ አይነት ድርጊትም የማይፈጽም ሆኖ ሳለ ሰዎች ዝም ብሎ በደፈናው ቁርአን ያላዘዘውን ያልተናገረውን ከመሬት ተነስተው እስላም ሰዎችን ግደሉ ይላል ይላሉ። ግን በሚገርም ሁኔታ መጽሐፍ ቅዱስ ላይ ስለ ግድያ አብዛኛውን ቦታ ላይ ያወራል። በተለይ ሴት ልጆችን በሚገርም ሁኔታ እንድንገልና እንድንገላቸው ያዛል ማለት ነው። ይሞና ያሁን የገባችሁት ወንድሞች እህቶች ሐሳብ ሼር አርጉ። የሐሳብ አስተያየቶቻችሁን ኮሜንት ላይ አስቀምጡ። መጽሐፍ ቅዱስ ያያዛችሁ ሁሌም እንደሚያስተውሳችሁ መጽሐፍ ቅዱስ ያላችሁ መጽሐፍ ቅዱሳችሁን ያዙ። ክርስቲያን ወገኖቻችን ማለት ነው። መጽሐፍ ቅዱስ እጃችሁ ላይ ያለላችሁ ማለት ነው ደሞ ስልካችሁ ላይ ያው የመጽሐፍ ቅዱስ አፕሊኬሽን ካለ ስልካችሁ ላይ ያያያችሁ ትከታተላላችሁ ማለት ነው። ምክንያቱም እኛ ከራሳችን ከአንደበታችን እንድንናገር እምነታችን አይፈቅድም ማለት ነው። ሐቁን ነው እንድንናገረው። እንግዲህ በጥሞና ተከታተሉ። ያገባችሁ ደሞ ሼር አርጉ ማለት ነው። ኢንሻአላህ ያው ባላችሁትም እንጀምራለን። ወደ ግሩፖችም ሼር ብታረጉ አይጣላም። ምክንያቱም አሁን ምራባውያን እስላምን ከመጥላታቸው ተነሳ እስላም ላይ በሚያረጉት ዘመቻ ያላወቁ ሰዎች እነተም እስላም ብቻ ወይም እስልምና ሃይማኖት ስለግድያ የሚያወራ ይመስላል ሊመስላቸው ይችላል። ግን መጽሐፍ ቅዱስ ያለውን ነገር ይሄ የተሸከመውን ጉድ ተወርቶም ተናግሮም ማያርቅ ነው። ለነገሩ ያው አይደንቀንም ማለት ነው። ምክንያቱም ያው ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 17 ላይ ጳውሎስ እኔ በመኞትና በመወኝነት ነው እንጂ እግዚአብሔር እንደተናገረኝ አይደለም መጽሐፍ ቅዱስ እንደጻፍኩት ብሏል። ምክንያቱም ሁላችሁም እንደምታውቁት መጽሐፍ ቅዱስ እንደጻፈው ጳውሎስ ነው። ጳውሎስ ደግሞ የኢየሱስ ክርስቶስ የአይን አማኝ አልነበረም። ደቀ መዝሙርቱ 12ቱ የኢየሱስ የአይን አማኝ ነበሩት። መጽሐፉን አልጻፉም መጽሐፍ ቅዱስን አልጻፉም እነሱ እንኳን ማለት ነው። ጳውሎስ ደግሞ ኢየሱስ ከተወለደ ከ200 አመት በኋላ ነው ኢየሱስ ማለትም ከሞተ ከ200 አመት በኋላ ነው ጳውሎስ እንግዲህ የተወለደው። ከዛ በኋላም የኢየሱስና የክርስትና ጠላት ነበር ማለት ነው። ጳውሎስ ክርስቲያኖችን ይገል ነበር ያሳድድ ነበር ጦርነት ያውጅ ነበር። አንድ ቀን ግን ህልማየው ብሎ ነው ክርስቲያን የሆነው በድንገት ማለት ነው። ግን ይሄ ሰውዬ መጨረሻ ላይ ጽፎ መጽሐፉን ሲጨርስ ሲያትካት ምናለው በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 37 ላይ በሚኞትና በመወኝነት ነው እንጂ እግዚአብሔር እንዳዘዘኝ አይደለም መጽሐፍኩት የሚያረጋው የሚሰራው ብሎ ተናገረ ማለት ነው። እሺ የገባችሁ ሼር ያረጋችሁ ማለት ነው። ይሄ የገባችሁ ሼር አርጉ። እንግዲህ እንቀጥላለን ኢንሻአላህ ያላችሁትን በቀናችሁ ሼር አርጉ። ያ እንቀጥላለን ኢንሻአላህ ማለት ነው። ትንቢተ ሕዝቅኤል ምዕራፍ 9 ከቁጥር 6 ላይ ሴቶችን ግደሉ ይላል መጽሐፍ ቅዱስ ማለት ነው። ይሄ መጽሐፍ ቅዱስ ይሄ ጳውሎስ ድርሰት ማለት ነው። ጳውሎስ ነው እንግዲህ ጻፈው። እንግዲህ ጳውሎስ ድርሰት ብንልም ያው ይከፋቸዋል ብዬ አላስብም ክርስቲያን ወገኖቻችን። ምክንያቱም ጳውሎስ ስለጻፈው ማለት ነው። መጽሐፉን ጳውሎስ እንደጻፈው ያ ሁላችሁም ታምናላችሁ። ስለዚህ የጳውሎስ ድርሰት በማለቴ እንዳይከፋችሁ። መጽሐፍ ቅዱስ እሺ ሴቶችን ግደሉ ያለበት ምክንያት ምንድነው? እስቲ ምናገረኝ ሰው አለ? መጽሐፍ ቅዱስ ሴቶችን ግደሉ ያለበት ምክንያት ምንድነው? ይሄንን የምታገኙት ትንቢተ ሕዝቅኤል ምዕራፍ 9 ከቁጥር 6 ላይ ሴት ልጅ ያለምንም ጥፋት ትገደል ብሏልሽ። ስለዚህ ሴት ልጅ ምን አጠፋች? 9 ወር ሙሉ በሆዷ ትሸከማለች። ከዛ 2 አመት 3 አመት በጀርባዋ ትሸከማለች። ከዛም ቀልብ ለሌለውን እንደኛ አይነት ወንዶችን ካገባ በኋላም ደሞ ትሸከማለች። ሚስቱን ልጆቹን እሱን ጭምር ትሸከማለች። ታዲያ ምን አርጋ ነው ሴት ልጅ ትገደል ተባለችው? መልሱ ከራሳችሁ። ኦሪት ዘኍልቍ 31:17 ላይ ድንግል ያልሆኑትን ሴቶች ግደሉ የሆኑትን ደግሞ ውሰዱ። ይሄ ባለፈው ሴቶች በመጽሐፍ ቅዱስ በሚለው አይተናል። እንግዲህ አሁንም ድጋሚም ያው በግድያ ማጥተዋል ማለት ነው ሴቶች።
ድንግላ ሆኑትን ሴቶች ውሰዱ፣ ድንግላ ሆኑትን ግደሉ። ድንግላ ሆኑትን ምን ሊናረግ እንውሰድ እንዴ? ድንግላ ሆኑትን ሴቶች ማንንም መውሰድ ይችላል ማለት ነው? ማንንም ከመሬት ተነስተው ድንግል የሆኑ ሴቶችን መውሰድ እንደሚችልና ድንግላ የሆኑ ሴቶችን ማንንም ከመሬት ተነስተው እንደፈለገ ማረግ እንደሚችል ባለፈው ነግሬያችኋለሁ። ማንኛውም ሰው ድንግልና ያላት ሴት ያልታጨች ልጃገረድ ቢያገኝ ወስዶ ቢደፍርም ለአባትየዋ 50 ብር ይከፍል ነው የሚለው። ይሄንን የምታገኙት ኦሪት ዘዳግም 22:28 ላይ ማንኛውም ሰው ድንግላ ሆነች ልጃገረድ ኮሮዳ ምታመር ቆንጆ ፍሬሽ ሆነች ልጅ ቢያገኝ ከመንገድም ወስዶም ሆነ አስገድዶም ቢደፍር ለአባቷ ለልጅቷ አባት 50 ብር ከከፈለ እንደፈለገ ልጅቷን ማረግ ይችላል። የልጅቷ ድንግልና ማወሰድ ምን አያስጨንቅም። 50 ብር ከፍሎ ይድፈር አለ እዚሽ ጋር ኦሪት ዘዳግም 22:28 ላይ ማንም 50 ብር ከፍሎ ድንግል የሆነችውን ሴት ይድፈር ብሎ ደሞ እዚህ ጋር ምን ይላል ጳውሎስ ሰክሮ ምን ይላል? ኦሪት ዘኍልቍ ደሞ 31:17 ላይ ድንግል ያልሆኑትን ሴቶች ግደሉ፣ በሰርጋቸው ለሊት ድንግል ያልሆኑ ሴቶችን ግደሉ። አስቡሽ ድንግል የሆነችውን ሴት ባገኘህበት ወስደ ይድፈር ብሎ ደሞ 50 ብር ከፈል 50 ብር ከከፈልክ ኢዳዋ ተከፈለ ማለት ነው። ካለ በኋላ ከእንደገና መልሶ ድንግል ያልሆኑትን ሴቶች ግደሉ። እንግዲህ ይሄ የህሊና ጉዳይ ነው፣ አስተውሉበት። እሺ ኦሪት ዘሌዋውያን 24:16 ላይ የእግዚአብሔርን ስም የሚሳደብን ሁሉ ግደሉ። የእግዚአብሔርን ስም ማንንም ተሳስቶም ሆነ አውቆም ሊሳደብ ይችላል፣ እንግዲህ ተሳዳቢ ሁሉ ይገደል ነው። ሁለተኛ ዜና 23:7 ላይ ሌዋውያንም የጦር መሳሪያቸውን በእጃቸው ያዙ፣ ንጉሱንም በዙሪያቸው ይከበቡት፣ ወደ ቤትም ያስገቡ፣ ከዛም በኋላ ማፈሪያቸውን ቤቱንም ወኑንም ያፍኑ፣ ከዛ በኋላም ይግደሉ ይላል። የትኛውንም የጦር መሳሪያ የያዘውን ሰው እንዲገል እንዲገደል ማለት ነው። ኦሪት ዘሌዋውያን 20:19 ላይ ማናቸውም አባቱን ወይንም እናቱን የሚሳደብ ሰው ፈጽሞ ይገደል። እናቱን ወይንም አባቱን የሚሳደብ ሰው ፈጽሞ ይገደል። እንግዲህ ሲንቶቻችን አባቶቻችን እናቶቻችን ማልሰም ምን ሰጠው ሁላችንም ቢንገደል እስካሁን ዓለም ላይ አንድ ሰው አይኖርም ማለት ነው። ያው ተሽሯል ነው የምትሉት። ኢየሱስ ግን እኔ ግን ህግና ነብያትን ሊሽር አልመጣሁም ሊፈጽም እንጂ ብሏል። አንድ መጽሐፍ ቅዱስ ጥቅስ እንደዚህ ሲናገር አይ ይሄ ተሽሯል ትላላችሁ። በመሰረቱ ተሽሮ እኮ ተቆርጦ ተጎራርዶ መጽሐፍ ቅዱስ ይታልና የትኛው ነው እሺ የፈጣሪ ቃል? 81ዱ የኦርቶዶክስ ነው የፈጣሪ ቃል ወይስ 66ዱ የፕሮቴስታንት ነው የፈጣሪ ቃል ወይስ 76ዱ የሮማን ካቶሊክ መጽሐፍ? ስንት አይነት መጽሐፍ? 3 አይነት 4 5 አይነት መጽሐፍ አለ ማለት ነው። ጴንጤዎች ደስ አላቸውን ብቻ ሰብስቦ 66 አርጎ ወጡ እቺን ማለት ነው። እዚሽ ጋር መጽሐፍ ሳሪ ከሌለም ብዙ መጽሐፍቶች የሉም እዚህ ላይ ከ81ዱ ተቀንሶ ማለት ነው። እንግዲህ ከ81 አንሰስቱ 66 አርጉ ሲንት እንደሚቀር ገምቱ። የማይረባውን ያው የሚያስፈግረውን አይ አንተ ለኛ አትሆንም ብሎ ቀንሶ እቺን 66 አርጓሉ። 81ዱ ደሞ ያው የኦርቶዶክስ መጽሐፍ ነው ማለት ነው። ዘዳግም 24:16 ላይ ደሞ ምን አለ? አባቶችን ግደሉ አለ። እንደገና ዘዳግም 9:6 ላይ ህፃናትን ግደሉ። አረ ህፃናት ምን አጠፉ? ህፃናት ሴቶችስ ምን አጠፉ? አባቶችስ ምን አጠፉ? ለምን እንደሆነ የሚገደሉት? እንግዲህ ይሄ የህልና ጥያቄ ነው። ዘሌዋውያን 20:15 ላይ ማንኛውም ሰው ከእንስሳት ጋር ቢገናኝ ፈጽሞ ይገደል፣ እንስሳይቱም ትገደል ይላል። ማንኛውም ሰው ከእንስሳት ጋር ቢገናኝ ፈጽሞ ይገደል፣ እንስሳውም ትገደል። ዘጸአት 21:17 ላይ አባቱን ወይም እናቱን የሚሳደብ ይገደል። አሁን እዚህም ጋር ድጋሚ ማለት ነው። ያው በሬው ግን አስቀድሞ ተዋጊ ቢሆን ይሄ ነው ፈጣን የሚገርም ነገር ማለት ነው። ዘጸአት 21:29 ላይ በሬው ግን አስቀድሞ ተዋጊ ቢሆን ሰዎችንም ባለቤቱ ቢመሰክሩበት ወንድን ወይም ሴትን ወክቶ በሬው ቢገል ማለት ነው በሬውም ተወግሮ ይገደል እንደ ሰው በድንጋይ ማለት ነው።
ሁሉም ሰው ድንጋይ ወርውሮ ተወግሮ ይገደል። በሬው ተወግሮ ይገደል። ባለቤቱም ፈጽሞ ይገደል። እንዴ በሬ አሁን ለምሳሌ በእርሻ ቦታ ላይ በማሳ ላይ በተለቀቀበት በሚበላበት ቦታ ላይ ሰዎችን ቢወጋ አንድ ሰው ወክቶም ሆነ ረግጦ ቢገል ባለቤቱ ምን አጠፋና ነው ባለቤቱ ተወግሮም ይገደለው? እንግዲህ ይሄም የህልና ጉዳይ ነው። የማቴዎስ ወንጌል እንግዲህ አሁን ኢየሱስ ሰላም ነው፣ ሰላምን ለማስበክ ነው ወደ ምድር የመጣው። ኢየሱስ ሰላምን ብቻ ነው እንጂ የሚሰብከው ጦርነትን አልሰበከም፣ ስለ ጦርነትም አላወራም የሚትሉ ወገኖች አላችሁ ማለት ነው። ኢየሱስ ስለ ጦርነት በደንብ አርጎ እንዳወረ እዚህ ጋር ልነግራችኋለሁ። እንደውም ልብሳችሁን ሽጣችሁ ሰይፍ ግዙ ያለ ነቢይ እኛ ሰምተንም አይተንም አናውቅም። ምናልባት ጳውሎስ ተሳስቶ ጽፎ ከሆነ አሁን 66 ነው፣ ቀንሳችሁ ማለት ነው፣ ቀንሳችሁ 50 ማረክት ይችላልላችሁ። ጳውሎስ ነው የተሳሳተው፣ ኢየሱስ እንዲያ ይናገር ማለት ይችላል። ግን ያው በዚህ መጽሐፍ ቅዱስ ነው ያለው፣ ምንም ማድረግ አይችልም ማለት ነው። ኢየሱስ ምን አራ በምድር ላይ ሰላምን ለማምጣት የመጣው አይመስላችሁ? ሰይፍን እንጂ ሰላምን ሊያመጣ አልመጣሁም አልተላኩም ብሎ ኢየሱስ በማቴዎስ ወንጌል 10:34 ላይ አወራ ማለት ነው። እንደዛው 10:35 ላይ ወረድ ብሎ ምን ይላል ኢየሱስ? ሰውን ከአባቱ ሴት ልጅን ደግሞ ከእናቱ ሊለያይ መጥቻለሁ፣ ሰውን ከአባቱ ሴት ልጅን ደግሞ ከእናቱ ሊለያይ መጥቻለሁ ብሎ ተናገረ ማለት ነው። እንግዲህ ኢየሱስ አስቡት፣ የገባችሁ ሼር አድርጉላችሁ ማለት ነው። ብዙ ሰውም አልጋባም እንግዲህ ያው በጊዜ ነው መሰለኝ ዛሬ የገባሁት። እንግዲህ ኢየሱስ የሰላም ሰው ነው፣ አምላክ ነው። አምላክ እንዴት ሰላምን ሊያመጣ ሳይሆን ሰይፍን ሊያመጣ ነው ብሎ ደግሞ ሰውን ከአባቱ ሴት ልጅንም ደግሞ ከእናቷ ሊለያየው እንጂ ለሰላም አልመጣሁም አለ ማለት ነው። ከዛም ቀጥሎ ምን አለ? በሉቃስ ወንጌል 22:36 ላይ ከረጢት ያለው ከረጢቱን፣ ከረጢት የሌለው ደግሞ ልብሱን ሽጦ ማለት ነው ሰይፍ ይግዛ። ይሄንን የምታገኙት በሉቃስ ወንጌል 22:36 ላይ ማለት ነው። የሉቃስ ወንጌል 19:27 ላይ ነገር ግን እነዚያን በላያቸው ላይ ሊነግስ ያልፈቀዱትን ያዟቸው፣ አራሩጧቸው፣ አምጡና በፊቴም ግደሏቸው ብለዋል ኢየሱስ ክርስቶስ ማለት ነው። በሉቃስ ወንጌል 22:36 ላይና በሉቃስ ወንጌል 19:27 ላይ ነው ንግስናን ፈልጎ ማለት ነው ኢየሱስ ሊነግስ ያልፈለጉትን ያልፈቀዱትን አምጡና በፊቴ ይረዷቸው ግደሏቸው ብሎ ተናገረ ማለት ነው። ዘዳግም 12:3 ላይ ደግሞ የእምነት ቦታዎችን አቃጥሉ አማኞችንም ግደሉ ይላል። ትንቢተ ሕዝቅኤል 9:6 ላይ ሹማግሌን ግደሉ። ዘዳግም 13:9 ላይ ደግሞ አስተማሪን ግደሉ፣ የእምነት አስተማሪን ግደሉ፣ ምክንያቱም ትክክለኛውን መንገድ ስለሚያስተምር ማለት ነው። ይሄን ሁሉ ተናግሮ ይሄን ሁሉ ካለ በኋላ ቅድም እንዳልኩትም ጳውሎስ እንግዲህ የመጽሐፍ ቅዱስ ጻፊ፣ የመጽሐፍ ቅዱስ ደራሲ ጳውሎስ ነው ብለናል። ምክንያቱም የተወለደውም እንኳን በኢየሱስ ዘመን አልነበረም፣ የኢየሱስ የአይን አማኝም አልነበረም ጳውሎስ። የኢየሱስ የአይን አማኝም አልነበረም፣ ጳውሎስ በኢየሱስ ዘመንም አልነበረም። ከ200 ዓመት በኋላ የተወለደ ጳውሎስ የኢየሱስ አንደኛ ጠላትና ደቀመዝሙርትን ሊገል ደቀመዝሙርቶችን የሚያሯሩጥ ጀግና ጦረኛ የጦር አዋቂ ነበር። እንግዲህ ከእለታት አንድ ቀን ነው ኢየሱስ እነዛ ደቀመዝሙርቶችን ሊዋጋ ሊገላቸው ያሳደደ ያለ በህልሙ ነው፣ ወይም አንድ ራእይ አይቶ ነው ወደ ኢየሱስ ተመለስኩኝ ያለው። ወደ ኢየሱስ ከተመለሰም በኋላ እንግዲህ ጽፏል መጽሐፍ ቅዱስን፣ የፈለገውን የደስ ያለውን ጽፏል። የሚያጋጭ ነገር በአንድ ቦታ ላይ አንድ ሰው ከፈለገ ሴት ልጅን ድንግል ሆነችውን ሴት የቲም መንገድ ላይ ያገኘ የቲም አግኝቶ ከደፈራት በኋላ አለ
ለአባቷ 50 ብር ክፈል አለ። 50 ብር ከከፈለ ምንም ችግር የለም ያቺ ሴት ይደፈር አለ። ሌላ ቦታ ላይ ጳውሎስ ምን አለ? በሰርጋቸው ምሽት ድንግል ያልሆኑትን ሴቶች ጊደሉ። አይጋጭም ወገኖቼ? ለምሳሌ ማለት ነው ኦሪት ዘዳግም 22:28 ላይ ማንኛውም ሰው ድንግል ያላትን ሴት ያልታጨች ልጃገረድ ቢያገኝ ወስዶን በደፍራት 50 ብር ለብላቴናይቱ አባት ይክፈል አለ። ከዛም ደሞ ኦሪት ዘኍልቍ 31:17 ላይ ደሞ ሐሳቡን ቀይሮ ደበረው መሰለኝ ምን አለ? ድንግል ያልሆኑትን ሴቶች እንዳለ ግደሉ። እንግዲህ አስቡ ድንግል ያልሆኑ ሴቶች እንዳለ ይገደሉ ሲባል በዚህ ዘመን ቢሆን አስቡት እንግዲህ ሁላ ያው ሴቶች ሁላቸውም ክብረ ንጽህና የላቸውም ለማለት አይደለም፣ ላይኖራቸው ይችላል በተለያዩ ምክንያት። አሁን እህቶቻችን ለስራቸው አባቶቻቸውን ወንድሞቻቸውን ቤተሰቦቻቸውን ሀገራቸውን እስልምናንም ሆነ እምነታቸውን ሊረዱ ወጥቶ ደፋ ቀና ይላሉ፣ ጎንቦስ ቀና ይላሉ። በዛን ጊዜ ከባድ ነገር ከተሸከሙ ድንግልናቸው ምናልባት በዛ ምክንያት ሊጠፋ ይችላል። ሌላም ደግሞ የሴቶች ድንግልና የሆነ ቢዘሉ ወይም ከባድ ነገር ቢሰሩ ቢሸከሙ ድንግልናቸው ሊበላሽ ይችላል። ሳዳ መጽሐፍ ቅዱስ በሰርጋቸው ማታ ድንግልና የሌላቸው ሴቶች ሁሉ ይገደሉ ካለ ይቶቸው እንድሞቼ ያላሷ ጥፋት ተደፍራ ተገደለችስ? አንድ ሴት ተገደ ብትደፈርስ? አስገድዷት ለሁለት ለሶስት ሆኖ ቢደፍሯት ብትደፈር ያቺ ሴት ድንግል ስላልሆነች መገለል አለባት? ይሄ ፍታዊ ነው ያምላክ ቃል ነው ብለን ለመቀበል ትንሽ አይከብድም? ሼር ያረጋችሁ ማለት ነው። እንግዲህ ይሄንን ሴቶች ይስሙ። አስፈላጊ ከሆነ ሴት ልጅ በክርስቲና ያለውን ነገር አንዳንድ ነገሮችን ነጥብ ጣልጣል አድርጌ ማለፍ ይችላል። እዚህ ጋር እስልምና ለሴት ልጅ ክብር ከባድ ክብርን ሰጥቷት አይ እስላም ሴት ልጅ ተሸፍና እንድትሞት አርጎ ለወንዶች ፍሪደም ሰጥቶ ከተባለ እንግዲህ እስላም እንደውም ዋና የቀጣው ወንድ ልጅ ነው የቀጣው። ቀድሞ አይኖቻችሁን ከአያል ተፈቀደውን ከማያት ቆጥቡ ነው። ከዛ በኋላ ሴቶች ደግሞ ኢላያቸው ላይ ጫርቅን እንዲከናነቡ እንዲያረጉ ነው የታዘዙት እንጂ አንድ ሰው አይኔን እንደዚህ ቢጨፍን አይምሮይ ማሰባቆማ ማለት ነው። አሁን ለምሳሌ እንዲ ቢጨፍን ይያየው ነው እዚህ ጋር ይታየኝ ነው በሆነ የማይበት ቦታ አለ ማለት ነው። ስለዚህ አይኑ ነጨፈና አይምሮው ተጨፈና ማለት ነው አይደለም። የፈጣሪውን ትዛዝ ካከበረ ትዛዙን ደግሞ ማክበር አለብን። ስለዚህ ፍትህ ለሴቶች ነው። እኔ አሁን ይሄንን ሰማያቆ የእግዚአብሔር ቃል የምላክ ቃል ይላሉ። የምላክ ቃል አሁን ለሆኑ በሁለት ቦታ በአምሳብር ተከፍለት ይደፈር እንደ ሴተኛ ዳሪ ከዛም በኋላም ድንግል ካልሆነሽ በሰርጓ ማታ ትገደል አለ ሐሳቡን ቀይሮ በሌላ ምራፍ ላይ። ምንድነው ድንግል ያልሆነሽ? ድንግልና እኮ ሴት በተለያዩ ምክንያት እንደሚጠፋ ሳይንስ አረጋግጧል። ስለዚህ በአሁን ዘመን ደግሞ ድንግል የለሽም ብሎ ባለቤቱን የሚያባር ሰው አይታይም። ይሄ ጅልነት ነው። የምትጠየቀው በፈጣሪዋ ፊት ራሷ ነው። ለምሳሌ ተልከስክሳም የትም ወድቃም ተኝታም ድንግልናዋ ቢጠፋ የምትጠየቀው ራሷ ነው እንጂ ባለቤቱን አያገባም። ድንግል ያልሆንሽም ብሎ የሚያባር ሰው በዚህ ዘመን አይኖርም። ስለዚህ ያው እንደዛ ነው። ምክንያቱም አሁን በጳውሎስ አይፈረድም። የማይፈረድበት ምክንያቱ ምንድን ነው? ራሱም ተናግሯል። ቅድም እንዳልኩትም በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 17 ላይ እንደማሰለኝ በምኞት ነው እንጂ የሚናገረው ፈጣሪ አዞኝ እኮ አይደለም በመኝነትና በምኞት ነው የሚናገረው ብሎ ተናግሯል። መጽሐፍ ቅዱስ ያስ ሁላ ጋብታ ማያት ይችላል ማለት ነው። ስለዚህ ምን አለ?
በሌላ ቦታ ላይ ደግሞ ሰይጣን እንደፈተነው ይወላችሁ። ስለዚህም ተላቅ ተላቅ ያደረገኝና በመተወገ ሲጋየን ከፍ ከፍ ያረገ የሚያሞግሰኝ የሰይጣን መልእክተኛ ተሰጠኝ ብሎ ጳውሎስ ተናገረ። እንግዲህ ይሄንን መጽሐፍ እንድጽፍ የሚያገፋፈውም የሚያብራራውም የነበረው የሰይጣን መልእክተኛ ለጳውሎስ እንደነበረው ነው። እዚህ ጋር ሁለተኛ ቆሮንቶስ ቁጥር 4 ከምዕራፍ 4 ከቁጥር 4 ላይ የሚታገኙት ማለት ነው። አሲው እንግዲህ ወንድሞቼ እህቶቼ የሰው ልጅ አሁን ኢየሱስ ራሱ ለሰላም አባት ነው የፍቅር አባት ነው የተባለ ኢየሱስ እንዴት ነው ከረጢት ያለው ከረጢቱን ሽጦ ከረጢት ያለው የሚለብሰውን ልብሱን ሽጦ ሰይፍ ግዛ ብሎ የሉቃስ ወንጌል 22:36 ላይ ተናገረ ማለት ነው። ከዛም የሉቃስ ወንጌል 19:27 ላይ ነገር ግን እነዛን በላያቸው ላይ ሊነግስ የማይፈልጉትን ሰዎች ወዳሉበት ቦታ ሂዱና አራሩጧቸው ከዛም ያዟቸውና አምጧቸው በፊቴም ይረዷቸው ብለአለ። አምላክ ግማሹን አምጥታችሁ ይረዱ እኔ ሊንገስ ይላል አምላክ። ንግስና ከፈለገ ለአምላክ ማን ስለሚከለክል ነው? እነዛን ንግስናዬን የማይፈልጉትን ሊነግስ በላያቸው ላይ ሊነግስ የማይፈልጉትን ሰዎች ሳብሲባቹ አምጡ አራሩጡና በፊቴም ይረዷቸው የሚለው አምላክ ከሆነ መጽሐፍ ቅዱስን ያዛችሁ መጽሐፍ ቅዱስን በስልካችሁ አፕሊኬሽን ያላችሁ ስልካችሁ ነው ይዩ ማለት ነው። ይሄንን የሚታገኙት ሉቃስ ወንጌል 19:27 ላይ ነው። እንግዲህ አምላክ ኢየሱስ አምላክ ነው የምትሉት አምላክ ንግስናን ፈለጋ ይያወራን ያለንበት ስለ አምላክነቱ ለአምላክነቱ አይደለም ያው አምላክ ነው ስለምትሉ በዚህ አጋጣሚ ያው እቺን ፖይንት ላስይዛችሁ ብዬ ነው እንጂ ያው ስለ አምላክነቱ አይደለም። እሱን ብዙ አውርተናል ከሺ በላይ ያው የሚገባው ይገባል ያልገባውም ደግሞ አናስገድድም። እኛ ያለብን ግዴታ ያወቅነውን ማሳወቅ ያየናትን ፖይንቷን ማሳዝ ብቻ ነው እንጂ እኛ ምንም ችግር የለብንም። ብትቀበሉ ባትቀበሉ ያው ልቦቻችሁ የታተመው በመሆኝነት ጳውሎስ በጻፈው መጽሐፍ ውስጥ ነው። እሱ በመሆኝነት ጻፍኩኝ ይላል እናንተ ያመላክ ቃል ነው ብላችሁ ግግም ብላችኋል። እንግዲህ ምንም ማድረግ አንችልም። ስለዚህ የቅድሙ ፖይንት አምላክ ንግስና ማለት ስለሚከለክለው ነው። ንግስናን እንድንነግስባቸው የማይፈልጉትን ሰብስቡና ግደሉ የሚለው ሌላ ደግሞ ትንቢተ ሕዝቅኤል 9:6 ላይ ሹማግሌውንም ህፃኑንም ሴቶችንም ግደሉ ማምራኖችንም ግደሉ የእምነት አስተማሪዎችንም ግደሉ ዛፎችንም አቃጥሉ። ይሄ በጣም እንግዲህ አይምሮ ያለው ሰው ይሄ የፈጣሪ ቃል ነው ልትል ትንሽ ይከብዳል። በሴት ልጅ ክብር ደግሞ ወደ ሴት ልጅ ክብር እስቲ እንምጣና የተወሰኑ ነገሮችን እንይ። የገባችሁ ሼር ያረጋችሁ ማለት ነው። ሐሳብ አስተውታችሁን ኮሜንት ላይ አስቀምጡ። ሼር አርጉ ለሌሎች ሰዎች እንዲደርሳቸው ለጓደኞቻችሁ ሼር አርጉ። አሁን ወደ የሴቶች ክብርን በመጽሐፍ ቅዱስ እስቲ የተወሰነሽ ተቀስተቀስ እናርግ። ምክንያቱም እዚህ ጋር አብዛኛዎች ሴቶች ስለሆናችሁ ሲሙልኝ እስቲ ይሄ የፈጣሪ ቃል ነው ብለሽ ሳትታዘዢ ሴት ግን በዝግታ ትኑር እንጂ በወንድ ላይ ልትሰለጥል ወንድን ልታስተምር አይቻልም እየተባለ አንቺ ጸጉርሽን ከፍተሽ ባንድራይ መስል ጸጉርሽ አንድ በኩል ሌላ ቀለም ይሄ በኩል ሌላ ቀለም ቅንድብሽ ሌላ ቀለም አይንሽ ሌላ ቀለም አፍንጫሽ ከንፈርሽ ሌላ ቀለም ሆኖ አፍንጫሽ አንገትሽ ሳይቀር ተነቅሰሽ ማለትም አንገትሽ ሳይቀር በስተሽ ብረት አርገሽ የምትራመጂ ሴት ግን መጻፍ ይዘሽ ትራመጃለሽ። ይሄንን ምክንያቱም ማንንም ማያስ ስለሚችል ሳይታጠብም ቢታጠብም ማያስ ስለሚችል ግን ይሄን መጻፍ ይዘሽ ማስተማር እንደማቺ ተናግሯል ጳውሎስ። ምንድነው ያለው? ሴት ግን በዝግታ ትኑር እንጂ በወንድ ላይ ልትሰነጥል ወይም ወንድን ልታስተምር አትችልም። ግን አሁን እንደምናየው ያው ነብያት ብቅ ይያሉ ነው የሴት ነብያት እነ ቡርቱካን ምናምን ሻሎም ሻሎም ቅዱሳን ይያሉ የልብስ ፋሽን እየለበሱ ጸጉራቸውን ትኩስክስ አርገው አጫጭር ቀሚሶችን ለብሶ ነብይነት ነው ወይስ አማላይነት ነው ያዙት?
ሰዎችን ማማለን ነው ወይስ የነብይነት ነው? እነቴም የማማለን ነብይነት ያው እሱ ቢሆን በጣም ሞዴሊስት ናቸው ተብሎ ሽልማት ከመንግስት ሊበረከትላቸው ይገባል። በሞዴሊስት ፋሽን በማሳየት ገላን በማሳየት ግማሽ በኩል ለብሶ ግማሽ በኩልን በመተው በሞዴሊነት ሊሸለሙ ይገባቸዋል እነዚህ ሰዎች። እሺ ሴቶች ሲሙኝ ያው እንዴት እንደተዋረዳችሁ ትንቢተ ሕዝቅኤል 9:6 ላይ ሴቶችን ግደሉ፣ 31:17 ላይ ድንግል ያልሆኑትን ግደሉ ድንግል ያልሆኑትን ውሰዱና ተጠቀሟቸው፣ ኦሪት ዘዳግም 22:28 ላይ ማንኛውም ሰው ድንግል ያላትን ሴት ያልታጨችን ልጃገረድ ኮሮዳ ቢያገኛት ቃሉ ራሱ ያማልላል። ይሄ የፈጣሪ ቃል አይደለም። ልጃገረድ ኮሮዳ ቢያገኛት ወስዶ ቢደፍራትም 50 ብር ለአባቷ ለኮሮዳዋ አባት ይክፋል፣ ከዛ በኋላ እንደፈለጋ ያርጋት። ከዛ ወረድ ብሎ ምን አለ? አንደኛ ቆሮንቶስ 7:10 ላይ ባል ከፈታት ሴት ልጅን ደበረሽኝ ብሎ ቢፈታት እሷ ማግባት አትችልም። ምትሳደቡ ሰዎች ማለት ነው እና አስቴር እና ሃይማኖት ምናምን አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ተሳዳቢዎች መንግስተ ሰማያትን አይገቡም ይላል። መንግስተ ሰማያትን መግባት አትፈልግም እንዴ? ምን ነው ተሳደብሽ? ሴት ደሞ በዝግታት ይኖር ይያልኩ እንዴት ነው ወደ ሲድቡ ተራሮት? ተሳዳቢዎች መንግስተ ሰማያትን አይገቡም፣ ሴቶች ደሞ በዝግታ ይኖሩ ነው። ስለዚህ አትባትሳደቢ አሪፍ ነው ለራስሽ፣ ምክንያቱም ጳውሎስን ልታከብሩ ይገባል። መጽሐፉን ጻፈው እሱ ነው። ምሳሌ 5:24 ላይ ከጠበኛ ሴት ጋር ከመትቀመጥ በሰገነት ማዘን መቀመጥ ይሻላል። ምሳሌ 7:15 ላይ በዝናብ ቀን የሚያንጠባጥ ቤትና ነገረኛ ሴት አንድ ናቸው። እንግዲህ ኤፌሶን 5:24 ላይ ዳሩ ግን በቤተክርስቲያን ለጌታችሁ እንደምትገዙ ምስቶች ለባሎቻችሁ ተገዙ። ባል አላችሁ ክርስቲያኖች አሁንም ለባሎቻችሁ ሲገዱ ማለት ነው፣ ዛሬ ለሊቱን እየሰገዳችሁ ይደሩ። አንደኛ ቆሮንቶስ 14:34 ላይ ሴቶች በማህበር ዝም ይበሉ ተደራጅታችሁ ማለት ነው፣ ወይ ክልል ያው ክልል ክልል እየተባለ ነው ያው ዘንድሮ፣ ወይ ክልል ፈጥራችሁ በማህበር ዝም ይበሉ ጻፋችሁን ያዙ ነው። ኮሜንትም መስጣት የለም፣ ደሳላችሁን መናገር የለም፣ ሐሳብ አስተያየትም መስጣት የለም። አረ ይሄማ የበደል በደል ነው። ጳውሎስ እንዴት ነው ሚስቱን ወይም ሴት ልጅን አይወድም እንዴ? ምን ነው በደላችሁ? ሴቶች በማህበር ዝም ይበሉ፣ ህግ ደግሞ እንደምል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና። አሁን ግን ሻሎም ሻሎም ቅዱሳን፣ እኔ ሰላማዊ ተበራ ነኝ። ፕሮፌት ሰላማዊት እቺን እንግሊዝኛ አንዷን ብቻ ነው የሚችሉት፣ በተለይ የፕሮቴስታንት እምነት ፕሮፌቶች ፕሮፌት የምትለዋን እንግሊሽ ወርድ ብቻ ይችሉና፣ እኔ ፕሮፌት ሰላማዊት አበራ ነኝ። ሻሎም ሻሎም ቅዱሳን ሼር አርጉ፣ የእግዚአብሔርን ቃል እንካፈላለን ብለ ጸጉሯን እንዲ ሲልኳን እያየች እስከምትገቡ ሼር እስከምትታረጉ እንዴት አረጋለች? እንዲ እያስተካከለች እንዲ ጸጉሯን እንዲያረጋች ታስተምራለች። ቅዱሳን ሻሎም ሻሎም ተብላችኋል። ሁሉም ለእናንተ ሻሎም አለ ነብይ ነው። አሜን አሜን። የእግዚአብሔር ሰው ተባረኪ፣ አሜን የእግዚአብሔር ሰው ተባረኪ ይያላችሁ፣ ታጨባጭባላችሁ፣ ፈታ ይያላችሁ እንዲሰሙ ነው። ያው በዚህ ውስጥ ደግሞ ቀልድ የሚመስላችሁ ቀልደኞች የሚስቁ አላችሁ፣ እንደ ቁም ነገሩን እየወሰዳችሁ ዘና እንዲያላችሁ እንድትማሩ ነው። ያው ቁም ነገሩን በውስጡ ብዙ ቁም ነገርን ያዘለ ንግግር ነው እየተናገርኩ ያለሁት ማለት ነው። በቃል ደትቁጠሩ ፈታ ያላችሁ ለሌሎችም ሼር አድርጉ ማለት ነው። ቆላሶስ 3:18 ላይ ሚስቶች ሆይ ለጌታችሁ እንደምትገዙ ለባለቤቶቻችሁ ሲገዱ። የፈረደብሽ እህቴ አይ አስቡሽ። ሚስቶች ሆይ ለጌቶቻችሁ ለአምላኮቻችሁ እንደምትገዙ ለባሎቻችሁ ተገዙ፣ ለባሎቻችሁ ሲገዱላችሁ። አንደኛ ጢሞቴዎስ 2:11 ላይ ሴት በጸጥታና በሙሉ ልብ በሙሉ መገዛት ትማር፣
ጸጥ ብለ በሙሉ መገዛት ቲማር ምንም መናገርም ማስተማርም አይችልም ማለት ነው። ምሳሌ 9:13 ላይ ሰናፍሴትና ሁከተኛ ሰናፍሴት ሁከተኛ ናት አሳብ የላትም አንዳችም አታቂም። ኤፌሶን 5:23 ላይ ክርስቶስ የቤተ ክርስቲያን ራስ እንደሆነ ባሎች ደግሞ የሚስቶች ራስ ናቸው። ክርስቶስን ምታማልኩ ክርስቶስን ምታማልኩ ማለት ነው። ሚስቶች የሉተር ተከታዮች ማለት ነው ክርስቶስን ምታማልኩ እሱ አምላክ ነው ባይልም አምላክ ነኝ እኔን አምልኩኝ ያለበት ምራፍ ባይኖርም ክርስቶስን ምታማልኩ ሴቶች ክርስቶስ የቤተ ክርስቲያን ራስ እንደሆነ አምላክ እንደሆነ ለዓለም ይዝሽጋ የቤተ ክርስቲያን ራስ እንደሆነ ባሎቻቹ የሚስቶች ራስ ናቸውና በቤተ ክርስቲያን እንደምትገዙ ታገዙ። አሲቡ ይዝሽጋ እስኪ ምጋርም ነው ኤፌሶን 5:23 ላይ ነው የሚታገኙት መጻፍ ያዛችሁ ገብታችሁ እዩ። መጻፈ ታሪክ 5:16 ላይ ከደረቅ ሴት ጋራ ከመትኖር ካውሪዎች ካንበሶች ጋራ መኖር ይሻላል። አንበሳን ማግባት ይሻላል ካንበሳ ጋር መጋባት። ቁልጭ ቁልጭ እሱ አንበሳ ያው በግርማ ሞገሱ ወጣ ብሎ ሲቀመጥ ቀጠን ያለ ባል ደሞ ጫፍ ላይ ወይም እንጨት ላይ እንደ ጦጣ ተንጠልጥሎ ማያት ነው። ካንበሳ ጋር ብትጋባ ወይም ብትኖር ይሻላል ነው ከነገረኛ ሴት ጋር ከመትኖር። ይሄ እንግዲህ ተረት ተረት ነው እንጂ በፈጣሪ ቃል አይደለም። መጽሐፈ ሳሪ 42:74 ላይ ድንግላ ያለነችውን ሴት ግደልላል አንቺ ድንግላ ያለነሽ ሴት ተፈረደብሽ ወድቀሽም ድንግልናሽ ቢሄድ ተደፍረሽም ድንግልናሽ ቢሄድ ከባድ ስራ ሰርተሽም ድንግልናሽ ቢሄድ ረዘም ማለ አቀበት ዘለሽም ድንግልናሽ አጥጋጣሚ ቢጠፋ መገደል ነው ምንም መፍትሄ የለሽም። በሰርጓ ምሽት ድንግላ ያለነሽ ሴቶች ሁሉ ይገደሉ ኦሪት ዘዳግም ምዕራፍ 22 ላይ ማለት ነው። ከሴት ቸርነት የወንድ ንፉግነት ይሻላል መጽሐፈ ታሪክ 42:14 ከሴት ቸርነት የወንድ ንፉግነት። ሴት ሚሊየንም ቢሰጥ ምንም አይደለም ወንድ ግን ባይሰጥም ትልቅ አንበሳ ነው ትልቅ ነገር ነው በቃ ይሄ ፍትሃዊነት ነው። ያምላክ ቃል ብለሽ በልብሽ ውስጥ እንዲህ ያርጋሽ በሊፍ ላይ ገብተሽ አምላኬ ዊ ይያልሽ ፊትሽ ላይ የተቀባሹ ሜካፕ ተለቅልቆ እስኪወጣ ድረስ ላበላም ይተውኝ መጻፍን እጥሄን ተሸክመሽ ልብሽ ላይ መዝሙር ከፍተሽ ማንንም ለገንዘቡ የዘፈነውን መዝሙር ከፍተሽ አንቺ እሱ ገንዘብ ሰብስባል አንቺ ይሄን ላብሽ ተንጠብጥቦ ሜካፕሽ ካይንሽ ሙሉ ቺብሎ ሰጋቱራ የሆነ ፊትሽ እስከሚታይ ምጭፍሪ ግን ላንቺ ክብር የለውም መጻፉ ገብቶሻል እየተረዳሽኝ ነው። ለጓደኞችሽም ሼር አድርጊ ከዚህ ውስጥ ከዚህ ጫወታ ውስጥ እንድትወጪ ማለት ነው። ሰላምን ታገኚ ዘንድ ከዚህ ጫወታ ውስጥ እንድትወጪ ለጓደኞችሽ ሼር አድርጊ። ያው እነሱም ዘና ፈታ ይያሉ ስለ እምነታቸው ስለ መጻፋቸው ይወቁ። ምን አልባት እስካሁን አላየሽም ይሆናል እኮ ማምሮቻችሁ መጻፍ ቅዱስ ምስጢር ነው እኛ ስናስተምር እንጂ በህት ከወሰዳችሁ በክብር አሽጋችሁ እናንተ ማሬት እየተኛችሁ አልጋ ላይ መጽሐፍ ቅዱስን አስቀምጡ ስለተባላችሁ ዝናብ ቢዘንብ ራሱ ከጸጉርሽ ፌስታል ከማረግ ይልቅ እቺን ሸፍነሽ ውስጥ አርገሽ ትራመጃለሽ። ግን ይሄ ላንቺ ያለውን ቦታ እንዳታነቢ ምስጢር ነው። ስላሴ ምስጢር ነው። የኢየሱስ ነብይነት ምስጢር ነው። የምትሳደቡ ማለት ነው መንግስተ ሰማያትን በኋላ እንዳታጡ ጳውሎስ በር ላይ ቆሞ እንዳይመልሳችሁ ሁለተኛ ቆሮንቶስ ላይም እንግዲህ ምዕራፍ 11 ከቁጥር 17 ላይ ተሳዳቢዎች መንግስተ ሰማያት አይገቡም ብሏል ጳውሎስ። ምናልባት በር ላይ ቆሞ በዘበኛ እንዳያስመልሳችሁ እዩ ጩፋ ነው አሉ ደግሞ ዘበኛው እዛ ዘናፈታ ያላችሁ እንግዲህ ተከታተሉ ማለት ነው። ከልብስ ብል ይገኛል ከሴቶችም ኃጢአት ሁሉ ይገኛል። እንግዲህ አስቡ ከልብስ ቢል እንደሚገኝ ልብስና ሴትን ምን አገናኘው እዚህ ጋር? ከልብስ ቢል ይገኛል ከሴቶችም ሁሉ ኃጢአት ይገኛል መጽሐፈ ታሪክ 42:14
መጽሐፈ ሳሪክ 42:13 ላይ ጢንቲም ኃጣት ከሴት ተገኘ ኃጣትም በሷም በነሱም በሴቶችም ኃጣት ሁላችንም እንሞታለን። ወይኔ ወይኔ፣ አሁን ሴቶች በቃ ተጠያቂ ናችሁ እንዳለ ማለት ነው። ስለካን በእናንተ የተነሳ ኃጣት ነው እኛ ራሱ እየሞትናል ነው። ኃጣተኞች በእናንተ ኃጣት ነው እስካሁን ሞትን የቀመስ ነው። አያቴም የሞተው እኮ በእናንተ ኃጣት ነው። ምን ያረጋል? ሄ ወይ ጳውሎስ ተጫውት ይባቻ። ወይ ወይ ወይ፣ ትንቢተ ሕዝቅኤል 9:6 ላይ ሴቶችን ግደሉ። አራ ሴት ሕዝቅኤልም ግደሉ፣ ሉቃስም ግደሉ፣ ዮሐንስም ግደሉ፣ ማቴዎስም ግደሉ፣ ዋ ሳሪክም ግደሉ፣ ሳሙኤልም ግደሉ፣ ኦሪትም ግደሉ፣ ዘዳግምም ግደሉ፣ ሁሉም ግደሉ ሴቶችን። አራ ማግባት እንፈልጋለን፣ መውለድ እንፈልጋለን፣ ሴቶች ይኑሩልን እንዴ! ጌታዎቻችን አይደሉም እንዴ? ሴት ልጅ ከሌለሽ ቤት ምን ኑሮ ነው? እኔም እኮ እንደዚህ እናንተ ያጠገብ እናንተ ፊት ለፊት እንደዚህ ወጥቼ ማውራት ቻልኩት እናንተ ስለወለደችኝ ነው እንዴ? ወይ እንደ አዳም ከአፈር አልተፈጠርኩ ወይ እንደ ኢየሱስ ከእናት ብቻ እንዳልፈጠር ደግሞ እንኳን አምላክ ነው የምትሉ ሰዎች ራሱ አምላካችሁም እኮ ከሴት እኮ ነው የተፈጠረው አምላካችሁ ኢየሱስ። ሳይወለድ በፊት ስሙ በመላኩ ኢየሱስ እንደተባለ ያው ተጸነሰ፣ ተወለደ፣ በስምንተኛው ቀን ግርዛት ተፈጸመ አምላካችሁ ማለት ነው። ከዛ ጣባ ጀርባዋ ላይ ተሸከመች፣ አሳደገች፣ ምግብን በላ፣ ሽንት ሻና ጠረገች፣ ዳይፐር ተደረገለት። ያው ምክንያቱም ይወላችሁ አሁን ያው ጊዜያችሁን ማለት ነው ጊዜያችሁን በቃና ላይ ከመታሳልፉ ቀልባችሁ ከመደርቅ ይሄው ቃና እዚህ አለ። ቃና እዚህ የምትቀየሙ አትቀየሙ። ያው ከመጻፋችሁ እየገለጽኩ ነው እንጂ የሚያወራው ከራሴ አንደበት ስላልሆነ በቃና ከመትቃጠል የቤቶች ድራማ ቅዳሜ ነው ዛሬ። ያው ቅዳሜ ስላልሆነ በዚህ ዘናፈል ማለት ነው። ዘዳግም 12:3 ላይ እንግዲህ የእምነት ቦታዎችን አቃጥሉ ብለዋል። ወይኔ ሞጣ ወይኔ ሞጣ ወይኔ ዘማድኩኝ ወይኔ የቤተ መንግስቱ ደፍተራ ዳንኤል ክብረት ለካ ወሪ ዘዳግም ላይ ስለታዘዝከ ነው መስጊዶቻችንን ሙሉ ጫርጋ ያቃጠልከው። አንጀታችሁ ይቃጠልና ለካ ዘዳግም ላይ የእምነት ቦታዎችን አቃጥሉ ስለተባለ የሙስሊም መስጊድ ላይ ተያይዛችሁ ዝም። ለካ የናንተንም የሚያቃጥሉት እነዚህ መጻፍ ይሄን መጻፍ ያነቡ ናቸው። ለካ ቤተክርስቲያኖቻችሁን ሲያቃጥሉ ወሃቢዮች ቤተክርስቲያኖቻችን አቃጠሉ ተቸገርን። አረ ምንድነው ታዳ ቤተክርስቲያኖቻችሁ ቢቃጠል ይደንቃችኋል እንዴ? ይሄው እኮ ጳውሎስ እኮ እዚሽ ጋር ወሪ ዘዳግም 12:3 ላይ የእምነት ቦታዎችን እንዳለ አቃጥሉ መቃጠል ያለበት አለ። ታዳ የእምነት ቦታ ቢቃጠል ግን መስጊዶቻችን አትንኩብን እንዴ? አትንኩብን። የሞጣው ጉዳይ አሳስበኛል። ጫማም ቢሰርቁ ስርቆትም ይደገፋል። ደሞ ኦርቶዶክሶች ቢጠጡም መጠጥ ቤት ቢከፍቱም ቅዱስ ጊዮርጊስ ቢራ ለዛውም ቅዱስ ጊዮርጊስም ታማልካላችሁ። ደስ ሲል ደግሞ በቅዱስ ጊዮርጊስ ቢራ ሰክራችሁ ፎሎል ብላችሁ እንደነዘመድኩኝ ፌስቡክ ላይ ቁጭ ትሉና ወሃቢ እያላችሁ ለእስላም የሌለውን ሲም ወሃቢ ተከታይ እዚህ አለክ የለህም ወሃቢ እያለ በቢራው በቅዱስ ጊዮርጊስ ሌላው ስለሚያሳክር ቅዱስ ጊዮርጊስ አያሳክርም። ምክንያቱም ቅድስት ተብሏል። ደግሞ ጊዮርጊስ ስለተባለ የጊዮርጊስ ቀን ይከበራል፣ ቅዱስ ጊዮርጊስ ግን ይለጋል። ሰው ግን ቢበሳጭ ቢናደድ ድህነቱንም እንዲረሳ እንዲዝናና የወይን ጠጅ ሲጥው ብሎ ጳውሎስ መጽሐፍ ቅዱስ ላይ ሲላዘዘ ሰው ይጠጣል። ስለዚህ ሰው ቢጠጣ ቢሰክር በእምነቱ መሰረት ምንም አይደለም ማለት ነው። መጠጣት ይችላል፣ መስከር ይችላል። ቅዱስ ጊዮርጊስ ቢራም የተከፈተው ሰው እንዲጠጣ ነው። ቢጠጣም ችግር የለውም ማለት ነው። በዚህ በመጽሐፍ ቅዱስ አስተምሮት መሰረት ማለት ነው። ስለዚህ ወንድሞቼ እህቶቼ ይሄንን አልኳችሁ።
ያው ፈታ ይያላችሁ ብዙ ትምርት እንደተማራችሁ ተስፋ አረጋለሁኝ። ሴቶች ያው ቢድለታችሁን በብዛት ነገር ያለው ከዚ ካባለጥኩ ያው ከግድያም ይበልጥ ቢድለት የለም። ሴትና እንስሳ አንድ ናቸው። በሴቶች አጣት ሞት ማጠ የሚለውን በግድያ ዙሪያ ስንመጣ ደግሞ ኢየሱስ ራሱ ከረጢት ያለው ከረጢቱን ሽጦ ከረጢት ሌለው ልብሱን ሽጦ ሰይፍ ይግዛ፣ ሙስሊሞች በሰይፍ ነው የተስፋፋው፣ እስላም በሰይፍ ነው የተስፋፋው ብላ አፌን የምትከፍተው ዛሬ እስቲን አፌን አጠጣጣ አርግና ምላስን አርጋ ሉቃስ ወንጌል ምዕራፍ 23 36 ክፈትና አንብብ። ሰይፍ ግዙ ያለው ኢየሱስ ነው፣ በሰይፍ ተዋጉ። ሌላስ በሉቃስ ወንጌል 19:27 ላይም ቅድም እንዳልኩም ነገር ግን በላያቸው ላይ እነዛ እንድነግስባቸው የማይፈልጉትን ሰብስቧቸውና ግደሏቸው አቃጥሏቸው አለ። ስለዚህ ምን ችግር አለው? እናንተ ለካ መስጊድ የምታቃጥሉት እኛን የምትገሉት። ባለፈውም አዲስ አበባ ላይ የኦርቶዶክስ አማኛውን ፖሊሶች መስቀላቸውን አንገታቸው ላይ አንጠልጥሎ መስጊድ ላይ ሄዶ ወንድሞቻችንን የደበደቡት ስለተፈቀደ ነው። የእምነት ማምራንን ግደሉ ተባለ፣ እየገደላችሁ ነው። የእምነት ቦታዎችን አቃጥሉ ተባለ፣ በዘድግም 12:3 ላይ እያቃጠላችሁ ነው። ታዲያ ይሄ ምን ይደንቃል? እዚህ ጋር ምንም ብትለፈልፍ ወደ ሃይማኖት የሚመጣ የለም። ብራን እኛ ምን ለፈልፈው ከዚህ እንድትወጣ ነው። እስቲ አንብብ። አሁንም ይጋብዛሉ በሚታምነው በፎቶ ሊጠይቅ ኦርቶዶክስ ነው መሰለኝ። ይሄንን መጽሐፍ ቅዱስ እስቲ እባክን እኔ እንደናቅኩት ለማና ከፈለክ ማለት ነው። ግን አልነካው በክብር ነው ያስቀመጥኩት። ይሄው አያያዘን አይተዋል አይደል? በክብር ነው ያስቀመጥኩት። ለዚህ መጽሐፍ ቅዱስ እኔ የሰጠሁትን ግምት ለማስጣት ከፈለክ ማለት ነው። የምትሳደብ ሁሉ ተሳደብ። ከዘፍጥረት እስከ ዮሐንስ ራእይ አንብብ። ከዛ በኋላ ከጭንቅላት ታወጣለህ። እንዶም እምነት ሌለው ሰው ይሻላል። ይሄን መጽሐፍ ቅዱስ ይዞ እምነት አለኝ ለዛውም እኮ ነው ብዙ ችግር ስለአለ ግማሹ ቆርጦ አይ 66ቱ ይበቃኛል ብሎ የጴንጤን መጽሐፍ ይከተላል። ግማሹ አይ 81ቱ ነው ትክክለኛው ብሎ የኦርቶዶክስን ይከተላል። ግማሹ 86 ነው ትክክል ብሎ ይከተላል። ግማሹ ደግሞ የሮማን ካቶሊክን የነሱ ነው ትክክል ብሎ 76ቱን የትኛው ነው የፈጣሪ ቃል ታዲያ? ክርስቲና የሚለው አሁን እሺ፣ እዚህ ጋር የምትሳደብ ሁላ እስቲ ክርስቲና የሚል ጽሑፍ ከመጽሐፍ ቅዱስ አሳየኝ። መጽሐፍ ቅዱስ ይላል። እሺ መጽሐፍ ቅዱስ የሚል ጽሑፍ ከዚህ ቆዳ ላይ ከተጻፈ ውጪ ከውስጥ አሳየኝ እስቲ። ይሄው መጽሐፍ ቅዱስ ይላል ቆዳ ላይ። በውስጥስ መጽሐፍ ቅዱስ የሚል ነገር በውስጡ የለም። ግን ቁርአን የሚል ቦታ ላይ በቁርአን ላይ 3 ቦታ ላይ ተጠቅሷል። ከዛም በላይ እስላም ምንም እንደዛው ተጠቅሷል። እስቲ ክርስቲና የሚል ቦታ ከዚህ አሳየኝ፣ ወይም ኦርቶዶክስ ወይም ተዋህዶ የሚል ይሄው ከዚህ ከግብድዬ መጽሐፍ አሳየኝ። ከጳውሎስ መጽሐፍ ውስጥ እስቲ አንድ ቦታ ልታሳየኝ የምችል ከሆነ ስድቡን ትታሳየኝ። ቁም ነገር እኮ ነው እያወራን ያለ ነው። ፈታ እያልን እንማማር ብዬ እንትን ስላልኩ አይደለም፣ ቁም ነገር ነው። ይሄ ሁሉ ከመጽሐፋችሁ ነው እንጂ ምንም ቀልድ የለውም በዚህ ውስጥ። ቅዱስ ማለት ይከብዳል። መጽሐፍ ቅዱስ ቅዱስ የምትለውን ቃሉ እንኳን እየከበደኝም ነው የሚጠቀመው። ምክንያቱም እናንተ እንኳን ቅዱስ የምትለውን ቃል ለቢራም ተጠቅማችኋል። ቅዱስ ጊዮርጊስ ቢራ፣ ሌላ ደግሞ ቸርች አለ ጊዮርጊስ። በቢራ ሲመ ተሰየማ ቸርች ሰው ገብቶ እንዴት በዛ ላይ የቤተ ክርስቲያን በር ላይ ይሳለማል? እንግዲህ እስቲ ይሄንን ምልክት የሚታሳዩ ሰዎች መጽሐፍ ቅዱስ ላይ እንደዚህ አይነት ምልክት ያሳየው ነብይ የትኛው ሐዋርያ ነው? የትኛው ነብይ ነው? የቤተ ክርስቲያን ግንብ በሚስሙት የተቀደሰ ስፍራ ነው ወይስ ቤተ መቅደስ ነው? መካ ላይ ያለው ካህባ ነው ወይስ ቤተ መቅደስ እዛ ኢየሩሳሌም ያለ ቤተ መቅደስ ነው? ለምንድን ነው ቤተ ክርስቲያን ያለውትን የሚስሙት? ወደ ሌላ ርዕስ አስገባችሁኝ። ለምንድን ነው እስቲ ንገሩኝ። እዚህ ጋር ስትሳደቡ እኮ ነው ኮሜንታችሁን እያየው እያወራ ስለሆነ ነው። እንግዲህ ላብቃ መሰለኝ። ያው ፈታ እያላችሁ ነው አብዛኞቻችሁ። ያው ይቶቻችን ስራ ላይ ደክማችሁ የዋላችሁም ያው ሼር አድርጉና ለጓደኞቻችሁ አድርሱ። ፈታ እንዳላችሁም ተስፋ አረጋለሁ። በዚህ ደግሞ ፈታ ከማለትም በላይ 99% ትምህርት ከመጽሐፉ እንደወሰዳችሁ
እርግጠኛ ሆኜ ሊናገር ይችላል ማለት ነው። ስለዚህ ቁርአን ሴት ልጅ እንደዚህ በመጽሐፍ ቅዱስ እንደተዋረደች የሰው ልጅ እንደዚህ እንዲገደል እንደታዘዘ ቤተ እምነቶች እንዲቃጠሉ እንደታዘዘ ካየን ወደ እስልምናው እንምጣና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የእምነት ቦታዎችን አትንኩ የእምነት ቦታዎችን አትንኩ ቤተክርስቲያናትን አታቃጥሉ ገዳማትን አትንኩ መነኩሴ ቄሳውስትን አትንኩ ገዳማት ውስጥ የሚኖሩ ቄሳውስትን መነኩሴዎችን አትንኩ ገዳማትን አትግቡ ዛፍ አትቁረጡ እንስሳትን አለግባብ አትግደሉ ሴቶችና ህፃናትን አትንኩ ሰማይና ምድር ነው ማለት ነው ልዩነቱን ተመልከቱ እንደውም አንድ ነብዩ ሰለላሁ ዐለይሂ ወሰለም እሳቸው ካሳደጉት ልጅ ጋር እንደውም እሱን ታሪክ እንተውና የሆነ ዘመቻ ላይ ወጥቶ ማለት ነው ሰሃቦች ወደ አንድ በኩል ሆኖ ለሳቸው ጥላ የሆነውን ቦታ ይተውላቸዋል ጥላ ላይ ነብዩ ሰለላሁ ዐለይሂ ወሰለም ቁጭሉና ትንሽ ገደም ይላሉ የሆነ የተላከ ሰውዬ የተላከ ሰው እሳቸውን ለመግደል ሳይፍ ይዞ መጥቶ በላያቸው ላይ ይቆማል እንግዲህ ሰሃቦችም አያዩትም ተኝቷል ለሳቸው ብሎ ጥላ ለቆ ነው የተኙት እሳቸው ብቻቸውን ናቸው ሳይፍ ይዞ አንተ መሐመድ እስቲ ይሄ